ብዙ መጠሪያ ስሞች አሉት። ታዋቂው ቦክሰኛ ማይክ ታይሰን ከሰሞኑ ዓለምን ጉድ ያስባለው ስራው በ58 ዓመቱ ዳግም ወደ ቦክስ ዓለም መመለሱ ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮች። ሰሞኑን በሚዲያ እየተወራ ስላለው የታይሰንና የፖል ውድድር ሳትሰሙ ይቀራችሁ አይመስለኝም። እኔም በዛሬው ፕሮግራሜ ከውድቀት በኋላ ስለተነሳው ታይሰን ጥቂት የምላችሁ ነገር አለኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሆናችሁ ደግሞ ላይክ እና ኮሜንት በመስጠት አብራችሁኝ እንድትቆዩ እጠይቃችኋለሁ። ይህ ግለሰብ በጉብዝናው አመታት ከ400 ሚሊዮን ዶላር በላይ ከስፖርቱ አግኝቷል። እንደ ሮልስ ሮይስ እና ፌራሪ የመሳሰሉ ከ100 በላይ ውድ መኪኖችም፣ 6 ቅንጡ ቤቶች፣ በርካታ የዳይመንድ ጌጦችን ሲሰበስብ ኖሯል። ለልብስ ብቻ ከ3 ሚሊዮን ዶላር በላይ ያወጣ እንደነበረም ይነገራል። ሲዝናናም ሆነ ሲገዛ ለነገ ብሎ ነገርም አያውቅም። ከጓደኞቼ ጋር ወክ ያደረኩኝ ድንገት ወደ ሆነ መዝናኛ ቦታ እንሂድ ሲሉኝ ለሰከንድ ሳላቅማማ ወዲያውኑ አዲስ መኪና ገዝቼ ይዣቸው ነበር የምሄደው ይላል። ብር በፍጹም የማይበረክትለት ሰው ነው። በ1980ዎቹ የሚስቱን ገላ መታጠቢያ ገንዳ በተለየ ሁኔታ ለማሰራት ያወጣው 400 ሺህ ዶላር በላይ ሲሆን በስፖርቱ እጅግ ስኬታማም ነበር። ከ56 ግጥሚያዎች ውስጥ 50ውን ያሸነፈ ሲሆን ከዚህ ውስጥም 44ቱን በዝረራ ነው። ጡረታ በወጣበትም ዘመን ያስቀመጠውን ጥሪት መብላት ጀመረ። በዚህ መሃል በከፍተኛ ሱስ ውስጥም ወደቀ። ይባስ ብሎ አደገኛ እጾችን ይጠቀም ጀመረ። ወደ ቁማር ቤቶችም መሄድ አዘወተረ። ይህ ድርጊቱ በቀውስ ላይ ቀውስ እየጨመረ ታዋቂው ቦክሰኛን ኪሳራ ውስጥ ከተተው። አስገድዶ የመድፈር ክስና እስርንም አስተናገደ። የሀብቱም ተራራ በፍጥነት ተደረመሰ። የገላ መታጠቢያዋን በወርቅ ያሰራላት ሚስቱ 9 ሚሊዮን ዶላር ወስዳ ጥላው ሄደች። በዚህ መሃል ሌላ ሚስትም አገባ። ሁለተኛውም ትዳሩ ሳይሆንለት ቀረ። እሷም ከሀብቱ ላይ የድርሻዋን ተካፍላ ጥላው እብሳለች። ቀሪ ሀብቱንም ቁማር ቤቶችና መጠጥ ቤቶች ተከፋፈሉት። ጭራሽ መኪኖቹንና ቤቱንም በሙሉ በመሸጥ ወደ እዳ ገባ። 400 ሚሊዮን ዶላርም ጨርሶ ከ30 ሚሊዮን ዶላር በላይ እዳ ተሸካሚ ሆነ። በብድር የገዛትን መኪናውን ይዞ ለማደሪያ ጓደኛው ቤት ጥገኝነት ጠይቆ ገባ። በወቅቱ በሰጠው አንድ ቃለ መጠይቅ ላይ እንዲህ አለ። ለሰላምታ የሚጠይቀኝ ሰው አልነበረም። የሚፈልጉኝ በሙሉ አበዳሪዎቼ ናቸው። ራሴን ጠላው። በጥልቅ መውደቄን አየሁኝ። የባከነ ህይወት መምረጤንም ተረዳው። እንደምንም በምንም ዋጋ እዳይን ከፍዬ ከሰው አይን ዞር ማለት እንዳለብኝ ለራሴ ነገርኩትኝ። ካለሁበት ሀገርም መራቅ ፈለግኩኝ። ዘመን አልፎ ዘመን ሲተካ አዲስ ፀሐይ ለታይሰን ወጣች። ከሱስ አገገመ፣ ከቁማርና እጽ ራቀ። በተቋማት ታግዞ እዳውን ለመክፈል ዳግም ወደ ቦክስ ሪንግ ተመለሰ። በተለያዩ ስፖንሰሮችም ታግዞ እዳውን ለመክፈል ቻለ። እንዳውም በአሁን ሰዓት እስከ 10 ሚሊዮን ዶላር የተጣራ ሀብትም አፍርቷል። በዚህ ጊዜ በእድሜ ከ30 አመት በላይ ልዩነት ካለው ተፎካካሪው ጋር የቦክስ ውድድር ያደረገ ሲሆን ፈርጣማው ብረቱ ተብሎ የተለያዩ ስሞች ተሰጥቶት የነበረው ታይሰን 8ኛ ዙር ላይ ሲደርስ እንደ ቦንዳ አልጋ የረገበ እግሩን መቆጣጠር ተስኖት የዩቲዩብ ዋልተኛ በሆነው ፖል አሮጌው አንበሳ ተረቷል። ተፎካካሪው ፖል ሲዘባበትበትም የእናቴ ጥፊ ከታይሰን ቡጢ የበለጠ ያማል ብሏል። በዚህ ውድድር ፖል 11ኛ ድሉን የተቀናጀ ሲሆን የ30 ዓመት ታላቁ ላይ ውጤት አስመዝግቦ ለቀበጠ ህይወቱ ማደለቢያ 30 ሚሊዮን ዶላር ተቀብሏል። ታይሰንም ቢሆን ባዶ እጁን አልሄደም። በማምሻ እድሜው በ15 ሚሊዮን ዶላር ተጎብኝቷል። ለዛሬ ይዤላችሁ የቀረብኩትን ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።